Ladies and gents, how you doing? Merry Christmas. Malkam Ganna. Demalachu. Baganna gizi sila politika sila ila nagarai waram. Nagargin. Any and then Yerasian investigation. But I say mind him. ስለመመራ አንዳንድ ነገሮችን ሪሰርች ለማድረግ ሞክሬያለሁ እና ስለ በርበራ ሺፕመንት ኢትዮጵያ ጅቡቲን ጥላ ወደ በርበራ ትሄዳለች የሚለው ታሪክ እስቲ እንመርምረው ስንል የሚያዋጣ ቢዝነስ ዲሲዥን አይመስለኝም። መጀመሪያ መንገዶቹ ጥቂቶች መንገዶች ናቸው ያሉት። ቢሆንም ከአዲስ አበባ ወደ ጅቡቲ የሚሄደው መንገድ በኪሎ ሜትር ስናየው እና ስናወዳደረው ከአዲስ አበባ ወደ በርበራ የአራት ሰዓት ልዩነት አለ። That means ለአራት ሰዓት ያ ከባድ መኪና መነዳት አለበት። ያ ማለት ቤንዚን ይጨርሳል ማለት ነው። አራት ሰዓት መንዳት ማለት is a long time. And now it's not a straight shot either. ስለዚህ ያ ማለት ስራውን የሚያፋጥን ሳይሆን ስራውን ወደ የሚያዘገይ ሁኔታ ሆኖ በዛ ላይ ደግሞ ክፍያውም የጨመረ ነው። ስለዚህ how could this be a good business decision? I don't understand. ሌላው ጥያቄ ምንድነው? ከአክሱም እና ጎንደርን ወዳድር ካክሱም ላይ ያለው ሰው ወደ ሌላ ሀገር ሺፕ ለማድረግ ይሞክር ካክሱም ቀጥታ ወደ ጅቡቲ በከባድ መኪና ይሄዳል ከዛ በኋላ ያው በመርከብ ይላካል ማለት ነው። አክሱምና ጎንደር ከጅቡቲ ያስ ኦልሞስት ዘ ሴም distance ነው ያለው። ከሁለቱ ምናልባት አንዱ 10 ኪሎ ሜትር ይረዝማል ይመስለኛል። እና ግን ይሄን ያህል ትልቅ ልዩነት የለውም ከሁለቱ ሎኬሽን። ግን የአክሱም ወደ ጅቡቲ በጅቡቲ ሲሄድ በጅቡቲ መንገድ ሲሄድ የጎንደር ግን ከኢትዮጵያው መላው ሌሎች ከኢትዮጵያ ሁሉ ጎንደር የተለየችው ነው። ከጎንደር ወደ ምጽዋ ነው የሚሄደው። ለምንድን ነው ያ የሚሆነው? አሁን እንግዲህ ምጽዋንም ጅቡቲንም ትተን ወደ በርበራ እንሄድ ሲባል ጎንደር ላይ የተቀመጠው ቢዝነስ ፐርሰን በጣም ይጎዳል። ለምን? የለመደው በምጽዋ ነው። ምጽዋ ደግሞ የፈጠነ መንገድ ነው በሚገርም ሁኔታ ማለት ነው። ለጎንደር የሚሻለው እውነትም ምጽዋ ነው። ግን አሁን ከጎንደር የሚልክ ሰው በበርበራ ሄድ ብትሉት it's going to take a long time። በአሁኑ ጊዜም እንኳን 33 ቀን ነው የሚፈጀው ከጎንደር ወደ ቤጂን ለመላክ። ከጎንደር ወደ ምጽዋ ከምጽዋ ወደ ቤጂን ነው የሚሄደው። ያ 33 ቀን ይፈጃል። ያንን ትተን ወደ በርበራ እንሄድ ስንል ከጎንደር ወደ በርበራ takes a long long time ወደ 19 ሰዓት ይፈጃል። ምናልባት የጉዞ ከጎንደር ወደ በርበራ ፖርት ለመሄድ ያ ማለት ብዙ ዛሬ ከምንከፍለው ገንዘብ እጥፍ ማለት ነው። እና ይሄ ጥሩ
ቢዝነስ ነው የሚለው ሀሳብ እኔ አይገባኝም። አስረዱኝ፣ ለእኔ አልገባኝም። ሀው ክድ ስ ቢ አ ጉድ ዲሲዥን ፒስ